ተገልጋይ በዚህ ሳምንት በኢፌድሪ መከላከያ ሰራዊት ሰሜን እዝ ላይ የተፈጸመውን ጥቃት አንድምታ ትኩረት አድርጓል። በጉዳዩ ዙሪያ ሐሳብ አስተያየት ካሉት ባጭር የጽሑፍ መልእክት አድራሻችን 897 ላይ ያጋሩን። ዝግጅቱን ከቴሌቪዥን በተጨማሪ በፌስቡክ ገጻችን waltainfo.com አሊያም በዩቲዩብ ገጻችን ዋልታ ቲቪ ካሉበት ሆነው መከታተል ይችላሉ። ተገልጋይ በዋልታ ቴሌቪዥን ዘወትር አርብ ከቀኑ 8 ሰዓት ላይ ጀምራል።